44 speed ነው የባሱ it comes it's get on ከዚህ በኋላ መሪ ማይዝም ሰውየው ድራይቨሩ ራሱ እንትኑ ነው ኮንትሮል የሚያደርገው። So what I'm about to show you guys ኦባን የሚባል ነገር አለ። እሱ ልክ just እንደ ኖርማል ፐብሊክ ባስ ነው ይዛችሁት የምትሄዱት ባስ ነው። ግን ባሱ ከተወሰነ ሎኬሽን በኋላ እንደ ባቡር ይቀየራል። ሌላ Hi guys, እንዴት ናችሁ? ዳኒ ድሬ ነኝ። ይሄን ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ላይ የተለያዩ ፕሮግራም አቀርብበት ነው። sometimes vlog, sometimes reaction. So this is my channel. I'm trying to push for 1000 subscriber አድርጋችሁ it would be nice if you can subscribe it. So ዛሬ ደስ የሚል ቀን ነው. So I'm going for a coffee now. I'm going to grab a coffee. መጀመሪያ አንድ የሆነ drive through coffee ቤት ተከፍተዋል. This coffee place drive through ብቻ ነው የሚያደርጉት. But then I'm curious. እኔ የሆነ እንትን አለኝ ሁልጊዜ በቃ የምከታተለው ነገር አለና በጣም ውድ ቡና የሚሸጡ ሰዎች ቦታ ጋር ሄጄ I like to buy it and I'm just curious ለምንድን ነው ቡናቸው የሚወደደው? አንድ ቡና ቴክ አዌይ ለመስራት almost 38 ኮይን 38 ሳንቲም ነው የሚያስፈልጋቸው። ምናልባት እቃው እንደውም የቡናውን ያህል ኮስት ላይ ይችላል ቴክ አዌይ እቃው ማለት ነው። So $78 ለቡና ቻርጅ የሚያደርጉ ሰዎች አያለው። በጣም ግርም ይለኛል። So that's the first stop። ከዛ በኋላ ደግሞ በጣም የትም ቦታ አይታችሁ የማታውቁት የባስ አይነት አሳያችኋለሁ ከቡና በኋላ ማለት ነው። So let's just go to the coffee place now. So that's the coffee place. ቦታ ያውና እዛ ፊት ለፊታችን አለው ቀይ ሎጎ ያለው ማለት ነው። So that's the coffee spot. I think coffee tree sign አለበት ልክ እንደ ምንድን ነው የሚባለው ይሄ ምንድን ነው የአሜሪካው ስታርባክስ a coffee tree sign I know that. It doesn't look like Starbucks, it's red, you know. So on dollars sost makina ይታየኛል. No many cars. በጣም small ቦታ ነው እና ብዙም famous አይደለም. But very expensive coffee. ከየትኛውም ቦታ በጣም ውድ ቡና ነው የሚሸጡት. So who cares? Let's go check it out. I mean, እኔ በገንዘብ ኤክስፔንሲቭ ያ ነገር ሁሉ ውድ ነው አይደል ማለት አይደለም። So you're just gonna give it a try. ሜኒያቸው ራሱ ያው $6.9 $7 $8 fancy. So order አግታችሁ አትከፍሉም እዚህ ጋር አይደል? I mean ፒክ ስታደርጉ ነው የምትከፍሉት በዛ ሰዓት በዛኛ ማለት ነው። So እስቲ ኤክስትራ ሾት አድርጌበታለሁ ቡናው ላይ I want to know how strong and how tasty. Sometimes አንዳንድ ቡና በጣም extremely strong የሆነና but it's not tasty but it needs to taste nice. አይደል? ብዙ ጊዜ ደግሞ ቡና የምትጠጡ ሰዎች ብዙ አመት ቡና የጠጣችሁ ሰዎች after a while ቡናው ከሚያደርገው ወይንም ከሚሰን መነቃቃት ባሻገር it needs to be tasty. you know የፈለገ ነቃ ቢያደርግ you know በጣም bad taste ያለው ቡና አልፈልግም። Thanks. Wow በጣም የሚያቃጥል ቡና ነው። That's what it looks like. ቡና ውስጥ ሎጎአቸው So ቡናውን ስከፍል the young girls I mean teenage የሆኑ ሴቶች ስለሆኑ ካሜራ መቅረጽ አልፈለኩም። It's very appropriate. So መቅረጽ አይወዱም እዚህ ሀገርና so I didn't record when I paid but $7 ከ90 ሳንቲም almost $8 ማለት ነው for that. Yeah, it's $7.90 just for the medium. Large ቢሆን እንግዲህ ያስቡት
Guys, by the way, the coffee is not too bad. I like the coffee. It's alright. ግን $5 ሆኖ ይሄን ያህል ደስ የሚል ኮፊ የለም ማለት አይደለም. There is, you know. It's alright. It's not bad. I love drinking coffee. I'm a coffee guy. ጎልፍ ተጫዋቾቹ ወጥተዋል። በቃ this area የጎልፍ ኤሪያ ነው። በሙሉ ጎልፍ የሚጫወቱ ሰዎች ናቸው። Something that I want to try, golf, you know. So what I'm about to show you guys, ኦባን የሚባል ነገር አለ። እሱ ልክ just እንደ ኖርማል ፐብሊክ ባስ ነው ይዛችሁት የምትሄዱት ባስ ነው። ግን ባሱ ከተወሰነ ሎኬሽን በኋላ እንደ ባቡር ይቀየራል። ሌላ የባቡር እግር አለው ከውስጥ ማለት ነው። ይወጣና ሰውየው ልክ እንደዚህ ተንደርድሮ በ60 እየመጣ ወደ 80 ራሱ ይቀይረዋል። ራሱ የባቡሩን ትኑፍ ተፈንቅሎ ይወጣል ወደዛ ሲገባ ማለት ነው። It's very amazing. Nowhere else in the world ያላቸው አይመስለኝም። የላቸውም። I don't think so. ለምን የሆነ አሜሪካን ዩቲዩብ መጥቶ ይሰራቸዋል እና just ከኔ ቤት 15 ደቂቃ ወይ 12 ደቂቃ ድራይቭ not even 12 ደቂቃ 10 minutes depend on traffic. So እዚህ ጋር መግቢያውን እናየውና በኋላ ደግሞ የሚያለቃው ቦታ ጋር ወስጄ ያሳያቸዋል። የሚገባበት ቦታ just in the middle of roundabout ላይ ነው እና ማቆም አልችልም እና መውረድ አልችልም እዛ ጋር ማለት ነው። እንግዲህ ቀይ መስመር አለ እዚህ ጋር። ቀይ መስመር የዛ ባቡር ነው ማለት ነው። እዚህ ቀጥታ እዛ ውስጥ ነው የሚገባው። ወደ ባቡርነት ይቀየራል ማለት ነው። ሀዲድ ይኖረዋል። መኪና ፓርክ እዛ ጋር አገኘው። መኪና ፓርክ አደረኩት። we just gonna walk to the spot. So ቦታው ጋር መኪና ፓርክ ስለማይቻል ለምን መሀል መንገድ ላይ ነው ያለው። So I took my coffee. I still got my coffee. በጣም hot coffee ነው የሰጠኝ, which is good. ረጅም ሰዓት ላስት ያደርጋል። ፉትቦል ኦቨን ነው እዚህ ጋር። ጎላቸው ይሄ ነው። ጎሉን አያችሁት? 1 2 3 ቀላላ የዚህ ሀገር ፉትቦል ጎል። I think መሀሉ ላይ ነው ሞር ስኮር ያለው። ከግራና ቀኝ ደግሞ ፖይንቱ ለስ ነው፣ ግን ስቲል ጎል ነው። በዛ ጋር ምን እንደዛ አይነት አላቸው። I told you guys it's amazing day. በጣም ደስ የሚል ዌዘር ነው። አይበርዳም። ራሱ ጃኬት የለበስኩት የሬን ጃኬት ነው የለበስኩት ድንገት ከዘነበ እንጂ it's not cold, it's not hot. ኦኬ ይሄ ነው ቦታው። ባሱ ኖርማል መንገድ ላይ ይመጣል። እዚህ ጋር ወደ ግራ ወደ ቀኝ ታጥፎ ይኸውላችሁ እዚህ ጋር ሳይኑ ባስ ኦንሊ ይላል። ከላይ ባስ ብቻ ነው የሚገባው። አሁን 2 ባሶች አመለጡኝ፣ ጥለውኝ ገቡ በዚህ ጋር። የቱ ጋር እንደሚቀየር አሳያችኋለሁ። You can see I wish one bus አሁን በዚህ ጋር ባለፈ። አሁን 2 ባሶች ተንደርድረዋል ገቡ ማለት ነው። አመለጠኝ። እዚህ ጋር ብረቱን ሀዲድ ነው አያችሁት? ኖርማል መንገድ ነው ያለው እዛ ጋር። it comes and that's the rail ሀዲዱ ማለት ነው። rail አያችሁ? it become train። ከዚህ በኋላ እንደ ባቡር ይሆናል ማለት ነው። all the way ወደ የትም ከተማ የሚሄድበት ቦታ ድረስ በባቡር ይሆናል ማለት ነው። This is where a bus coming. ባሱ ማለት ነው እዚህ ወደ ባቡሩ ብረቱ ላይ ሲቀየር ማለት ነው ምንም አይነት አይቀዘቅዝም፣ እንደመጣ ነው የሚገባበት። I can see one bus እዛ ጋር ትራፊክ ላይቱ ላይ I don't know እናንተ እዩዋችሁ አላውቅም, but there's a bus coming. I'm not going home. አንድ ባስ ላይ ነው I can see. Hopefully ባሱ ወደ መኪናዎቹ መንገድ በዛ ጋር የሚታጠፍ አይመስለኝም። Maybe it's coming straight. Come on, Mr. Bus Driver, we're waiting for you. I can't wait to see the bonnet. Right there. እዚህ ጋር turning point ነው፣ በቃ የሚቀየርበት ቦታ ነው። ይኸውላችሁ ስፒዱን እዩት፣ የሚመጣበትን ስፒድ እዩት። He's not gonna slow down. M44 ኧረ እንዳያመልጠኝ።
M44 ስፒዱ ነው የባሱ። it comes it's get on ከዚህ በኋላ መሪ ማይዝም ሰውየው ድራይቨሩ ራሱ እንትኑ ነው ኮንትሮል የሚያደርገው። ዋው ፋሲኔቲንግ። አያችሁ እኔ ያሰብኩት ቆሞ ምናምን ነገር እዚህ የሚቀያየር መሰለኝና it's going straight on. So this is what is called O-Bahn. ባቡር አይደለም ምን አይደለም but it's just ሌላ ስም። ይሄ ዋና ይሄ ሌላው መጣ የተንዘቀዘቀ መጣ M502 መጣ ይሄ ሲገባበት no slow down አይገርም። I think በዓለም ላይ ራሱ የለም ይሄ እዚህ ሀገር ከተማ እዚህ ከተማ ውስጥ ብቻ ነው ያለው እና it's the only one. I never seen one. ለምን እኔ ራሱ ይሄ ልጅ እያለን ብዙ ጊዜ ነው የማውቀው ግን አሜሪካኖች መጥተው ዩቲዩብ ሲሰሩበት አይቼ ሌላ ሀገር የለም እንዴ ምናምን ብዬ ሰርፕራይዝ ሆንኩት። እንኳን እዚህ አይደለም ሌላ ከተማ ውስጥ ራሱ ይሄ ቴክኖሎጂ የለም just only here.